ሰላም ጤና ይስጥልን በመላው ዓለም የምትገኙ ውድ ያሬን 05 ቤተሰቦቻችን ዛሬም እንደተለመደው የተለያዩ መረጃዎችን ይዘንላችሁ ቀርበናል። እናንተም ለቻናላችን አዲስ ከሆናችሁ የደወል ምልክቷን በመጫን ቻናላችንን Subscribe እንድታደርጉን እንጠይቃለን። ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል ግንባታው በጉጉት ሲጠበቅ የነበረው የነጃሺ መስጂድና እስላማዊ ተቋም ዛሬ በይፋ ተከፈተ። ፍርድ ቤቱ 6 ክሶችን አነሳ። በትግራይ ክልል የሴቶች መደፈር ያሳሰበኝ ነው ሲል የመንግስታቱ ድርጅት አስታወቀ። በሐላባ አሁንም ሰዎች እየታሰሩ ነው ተባለ። እንዲሁም የብሪታንያ የውጭ ጉዳይ ሚኒስቴር አዲስ አበባ መግባታቸውን ይገኙበታል። አብራችሁን ቆዩ። በዛሬው ዕለት በነጃሺ የመስጂድና የእስላማዊ ተቋም ግንባታ በተሰጠው ቦታ ላይ ለመጀመሪያ ጊዜ ህዝበ ሙስሊሙ ከያለበት በመሰባሰብ የመጀመሪያውን የጁማአ ሰላት ተሰግዷል። ይህም ከዚህ በኋላ በተከታታይ ጁማዎች እንደሚቀጥልም ለማወቅ ተችሏል። በቦታው ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ እንዲሁም ምክትል ፕሬዝዳንት ዶክተር ጄይላን ከድርና ሌሎችም የምክር ቤቱ አመራሮች ታድመዋል። ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በቦታው ለተገኙት ምዕመናን ሰላምታቸውንና ምስጋናቸውን ካቀረቡ በኋላ ሙስሊሙ ህብረተሰብ አንድነቱን እንዲሁም የሀገሩን ሰላም በማስጠበቅ ረገድ ከፍተኛ ሚና እንዳለበትና ሚናውንም በአግባቡ እንዲወጣ አበክረው ጠይቀዋል። ለዚህም በመተባበርና በመደጋገፍ ይህን ታላቅ ዕድል እንዲጠቀምበትም ጠይቀዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የቦርድ ምክትል ሰብሳቢ ኡስታዝ መሐመድ አባተ በበኩላቸው ይህ ታላቅ መስጂድ ተሰርቶ እውን መሆን ህዝበ ሙስሊሙ በመተባበርና በመደጋገፍ አንድነቱን አጠናክሮ በማስቀጠል ማሳየት ይኖርበታል ሲሉ የሐጂ ዑመር ኢድሪስን ንግግር አጠናክረዋል። በፕሮግራሙ የታደሙት ምዕመናን በበኩላቸው ለዚህ ታሪካዊ ቀን በመታደማቸው ደስታቸውን ገልጠው ከዚህ በኋላም በእያንዳንዱ እንቅስቃሴ ከመስጂዱ ጎን ድጋፋቸውን እንደሚያደርጉም ተናግረዋል። ከዚህ ባለፈም በቀጣይ ግንባታው ሁን ሆኖ ማየት እንደሚፈልጉም ካሬን 05 ጋር ቆይታ ያደረጉ የፕሮግራሙ ታዳሚዎች ገልጠዋል። በቀጣይም በመጅሊሱና በቦርድ አመራሩ እንዲሁም በአዲስ አበባ እስልምና ጉዳዮች መካከል ያለው አለመግባባትና ውዝግብ ተፈቶ በተጨባጭም ወደ መሬት የወረደ ስራና ከጊዜያዊ መነሳሳት ባለፈ ህዝበ ሙስሊሙ ሊጠቅም በሚችል መልኩ አግባብነት ያለው ስራ ሊሰራ ይገባል ሲሉም አስተያየት ሰጪዎቻችን ተናግረዋል። በእልህና በቁጭት ጉዳዩን ወደፊት አንድ እርምጃ ለመውሰድና ትርጉም ያለው እንዲሁም ታሪካዊ ስራ እንዲሰራ ከሚዲያዎች ጫና በመውጣት ቆም ብሎ ተግባብቶ በጋራ ሙስሊሙን ማህበረሰብ ተጠቃሚ የሚያደርግና አንድነቱን የሚያጠናክርበት እንጂ በጊዜያዊ ስሜት በመነሳሳት ብቻ ተስፋ በመስጠት በድጋሚ ለወራት የታየው መዘናጋት እንዳይደገም ስጋታቸውን የገለጹ አስተያየት ሰጪዎችም ነበሩ። በመሆኑ ሙስሊሙ ማህበረሰብ አምኖና ይወክሉኛል ብሎ በአደራ ኃላፊነት የሰጣቸው የመጅሊሱ አመራሮች ኃላፊነታቸውን በአግባቡ በመወጣት ማህበረሰቡ የሚፈልገውን አይነት ግንባታ ተደርጎ እውን እንዲሆን እንፈልጋለን። ለዚህም አመራሮቹ ሚናቸውን በአግባቡ ሊወጡ ይገባል። አለመግባባታቸውንም መፍታት ይኖርባቸዋል ሲሉ አስተያየት ሰጪዎቻችን አክለው ተናግረዋል። የነጃሺ የመስጂድና እስላማዊ የምርምር ተቋም መስሪያ ቦታ 30000 ካሬ ከ8 ወራት በፊት ግንቦት 12 2012 በወቅቱ የአዲስ አበባ ምክትል ከንቲባ በነበሩት ኢንጂነር ታከለ ኡማ ለአዲስ አበባ ከፍተኛ ምክር ቤት ፕሬዝዳንት ሐጂ ሱልጣን አማን መሰጠቱ ይታወሳል። ፍርድ ቤቱ ከነጃዋር መሐመድ ክሶች 6ቱ እንዲቋረጥ ውሳኔ ሰጠ። የሽብር ወንጀል ለመከላከልና ለመቆጣጠር የወጣውን አዋጅ፣ የቴሌኮም ማጭበርበር ወንጀል አዋጅ፣ የጦር መሳሪያ አስተዳደርና ቁጥጥር አዋጅ የመተላለፍ ክሶች ከተመሰረቱባቸው ክሶች መካከል ሲሆኑ በዛሬ ውሳኔ እንዲቋረጡ የተደረጉት ክሶች የጦር መሳሪያ አስተዳደርና ቁጥጥር አዋጅ የተያያዙ መሆናቸውም ተገልጿል። በእነ አቶ ጃዋር መዝገብ ስር 24 ተከሳሾች ቢኖሩም የጦር መሳሪያ አስተዳደርና ቁጥጥር አዋጅ ተጠቅሶ ክስ የተመሰረተባቸው አቶ ጃዋር መሐመድ፣ አቶ በቀለ ገርባና ጠባቂዎቻቸውን ጨምሮ በአጠቃላይ 12 ሰዎች ላይ ነበር። ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ህገ መንግስታዊ አንደኛ ችሎት ዛሬ ማለዳ በዋለው ችሎት ፍርድ ቤቱ ከዚህ ቀደም ጥር 4 በነበረው ችሎት አቃቢ ህግ ክሶቹን አሻሽሎ እንዲያቀርብ ማዘዙም ይታወሳል። ነገር ግን አቃቤ ህግ ሌሎቹን ክሶች እንዳሻሻለ ከተራ ቁጥር 5 እስከ 10 የተጠቀሰውን ከጦር መሳሪያ አስተዳደርና ቁጥጥር አዋጅ መሰረት የተከፈቱትን ክሶች ማሻሻል እንደማይፈልግ ለፍርድ ቤቱ አስረድቷል። ፍርድ ቤቱ በምላሹ ክሶቹ በተጠቀሰው አዋጅ ስር መታየት እንደማይችሉ በመጥቀስ እንዲቋረጡ ውሳኔ አስተላልፏል። በዚህም መሰረት በጦር መሳሪያ አስተዳደርና ቁጥጥር አዋጅ የተከፈቱ 6ቱም ክሶች እንዲቋረጡ ዛሬ ፍርድ ቤቱ ትዕዛዝ ሰጥቷል።
የቀሩት አራት ክሶች በ1996 የወጣውን የወንጀል ህግ አንቀጽ 240 በመተላለፍ ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንዱ ወገን በሌላው ወገን ላይ እንዲነሳሳ በማድረግ የጸረ ሽብር አዋጅ 1176 ህዝባር 2012 እና የቴሌኮም ማጭበርበር አዋጅን 761 ህዝባር 2004 የሚመለከቱ ናቸው። ጥራራት 2013 በነበረው ችሎት ላይ አቃቢ ህግ ክሶቹ ላይ ማሻሻያ እንዲያደርግ በታዘዘው መሰረት በተቀሩት ክሶች ጋር በተያያዘ አቃቢ ህግ ሸኔ ምን እንደሆነ እንዲያብራራ ፍርድ ቤቱ ጠይቆ ነበር። ሸኔ ግለሰብ ነው ወይስ ቡድን በሚል የጠየቀው አቃቢ ህግ ሸኔ ግለሰብ ሳይሆን ቡድን ነው የሚል ምላሽ ሰጥቷል። ሶስተኛ ተከሳሽ የሆኑት አቶ ሐምዛ አዳነን በተመለከተ ሚዲያዎችን በመጠቀም ቅስቀሳ አድርጓል የሚል ክስ የነበረ ሲሆን ፍርድ ቤቱ የትኛዎቹን ሚዲያዎች መጠቀማቸውንም ጠይቆ ነበር። አቃቢ ህግ በበኩሉ ኦኤምኤን እና የግል ማህበራዊ መገናኛ ብዙሃንን በመጠቀም እንደሆነም ለፍርድ ቤቱ ማብራሪያ ሰጥቷል። ፍርድ ቤቱ እነዚህን ማሻሻያዎች ጨምሮ ክሱን ለተከሳሾች ካነበበ በኋላ የእምነት ክደት ቃላቸውን ሊቀበል ጠይቆ ጠበቆች የእምነት ክደት ከመስጠት በፊት ክሱ በተገቢው መንገድ መሻሻሉ ለማየት ቀነ ቀጠሮ ይሰጠን ሲሉ ጠይቀዋል። ተከሳሾችም በዛሬው ቀጠሮ የእምነት ክደት ቃል ለመስጠት ዝግጁ አለመሆናቸውንም ተናግረዋል። ይህን ከግምት ውስጥ ያስገባው ችሎቱ ተከሳሾች ጠበቆች ከጠቀሱት ወሳኝ በሚባለው የእምነት ክደት ቃል መስጠት ጋር በተያያዘ በቂ ዝግጅት አድርገው እንዲመጡ ፍርድ ቤቱ ለጥር 19 ቀጠሮ ይዟል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር አባል የሆኑት አቶ ጀዋር መሐመድና አቶ ደጀኔ ጣፋ ለፍርድ ቤቱ ምንም አይነት ወንጀል እንዳልፈጸሙና የቀረበባቸው ክስ በመጪው ሀገራዊ ምርጫ ላይ እንዳይሳተፉ ለማድረግ ሆን ተብሎ እንደታሰበ አስረድተዋል። ምንም ወንጀል እንዳልፈጸምን አቃቤ ሕግ ራሱ ያውቃል። እኛ ብንወጣና ምርጫው ላይ ብንሳተፍ ለሀገሪቱ ሰላምና መረጋጋት ጥቅም ይኖረዋል ሲሉ አቶ ጀዋር መሐመድ ተናግረዋል። የችሎቱ ዳኛ በበኩላቸው ፍርድ ቤቱ ፍትህ ይጓደላል የሚል እምነት እንደሌለውና ክሱንም ከጊዜ ወደ ጊዜ እየተጣራ እንደሚሄድ ተናግረዋል። ኦፌኮ ሰሞኑ ከፍተኛ አመራሮቹና አባላቱ እንደታሰሩ፣ በተለያዩ ቦታዎች ቢሮዎች እንደተዘጉባቸው በመግለጽ በመጪው ምርጫ መሳተፍ እንደሚቸገር መግለጹ ይታወሳል። እና አቶ ጀዋርና አቶ በቀለ ገርባን በተደጋጋሚ ለችሎቱ የታሰሩት በፖለቲካ አመለካከታቸውና ምርጫ ላይ እንዳይሳተፉ ለማድረግ ታስቦ መሆኑን ይገልጻሉ። መንግስት ግን የፖለቲካ ፓርቲ አባል ስለሆነና በፖለቲካ አመለካከቱ የታሰረ አንድም አካል እንደሌለ ገልጿል። በሰኔ ወር 2012 ከድምፃዊ ሀጫሉ ግድያ በኋላ በቁጥጥር ስር የዋሉት አቶ ጀዋር መሐመድና በክስ መዝገባቸው ውስጥ የሚገኙ ሌሎች 24 ሰዎች ላይ ተደራራቢ 10 ክስ መመስረቱም ይታወሳል። አቶ ደጀኔ ጉተማ፣ ዶክተር ብርሃነ መስቀል አበበና ጸጋይ ረጋሳ አገር ውስጥ የሌሉና በእነ አቶ ጀዋር መሐመድ መዝገብ ውስጥ ከተከሰሱት መሆናቸውም አይዘነጋም። የተባበሩት መንግስታት ድርጅት ዋና ጸሐፊ በግጭት ውስጥ በጾታዊ ጥቃት ላይ በሰጡት መግለጫ በትግራይ ክልል ከባድ ጾታዊ ጥቃቶች መከሰታቸው በጣም አሳስቦኛል ሲሉ ተናግረዋል። ወይዘሮ ፓተን በመግለጫቸው በመዲናዋ መቀለም ጭምር ከፍተኛ ቁጥር ያላቸው አስገድዶ መድፈርን፣ በቅርብ ጊዜ የራሳቸው ቤተሰብ አባላት በመደፈር የተገደዱ ግለሰቦች አስጨናቂ ዘገባዎች አሉ ሲሉ፣ አንዳንድ ሴቶች እንዲሁ ለመሰረታዊ ሸቀጦች ምትክ ጾታዊ ትንኮሳ እንዲፈጸምባቸው በወታደራዊ አካላት እንደተገደዱ የተዘገበ ሲሆን የሕክምና ማዕከላት ደግሞ ለአስቸኳይ የእርግዝና መከላከያ ፍላጎትና በጾታዊ ግንኙነት የሚተላለፉ ኢንፌክሽኖች ምርመራ ፍላጎት መበራካታቸውን አመላክተዋል። በተጨማሪም በበርካታ የስደተኞች ካምፖች ውስጥ በሴቶችና በልጃገረዶች ላይ ጾታዊ ጥቃት መፈጸማቸውን የሚያሳዩ ዘገባዎችም እየጨመሩ ይገኛሉ። በሌላ በኩል በትግራይ ክልል ውስጥ በመቶ ሺዎች የሚቆጠሩ ሰዎች በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ አንድ የመንግስት ባለስልጣን መናገራቸውን ከእርዳታ ሰራተኞች ጋር ከተደረገ ስብሰባ ላይ ሾልኮ የወጣ ማስታወሻ ላይ የሰፈረ ጽሑፍ አመላክቷል የሚል መረጃዎች መውጣታቸውን ቀጥለዋል። በተባበሩት መንግስታት ሪፖርት ላይ እንደተጠቀሰውና የአስቸኳይ ጊዜ ማስተባበሪያ ማዕከል እንደሚለው ከሆነ በትግራይ ክልል 4.5 ሚሊዮን ህዝብ የአስቸኳይ ጊዜ የምግብ እርዳታ ያስፈልገዋል። ይሁን እንጂ የኢትዮጵያ መንግስት ግን በተደጋጋሚ የዚህ አይነት መረጃዎችን እያስተባበለ እንደሆነና እርዳታን በተገቢው መንገድ እያደረስኩ ነው ማለቱም የሚታወስ ነው። በተያያዘ ዜና በትግራይ ክልል ያለው የሰብአዊ መብቶች ሁኔታ አስቸኳይ መፍትሄ ያሻል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበ። የኢትዮጵያ ሰብአዊ መብቶች ጉባኤ ለትርፍ ያልተቋቋመ ነጻና ገለልተኛ የሆነ እንዲሁም ከማናቸውም የፖለቲካ ፓርቲ፣ የሃይማኖት ተቋም፣ የብሔረሰብ ቡድን፣ ማህበራዊ መደብ ወዘተ የማይወግን ለትርፍ ያልተቋቋመ የሰብአዊ መብቶች ተከላካይ ተቋም ነው ሲል ኢሰመጉ በመግለጫው አስታውቋል። በትግራይ ክልልና አዋሳኝ አካባቢዎች በነበረው ጦርነት ምክንያት ባልታጠቁና ሰላማዊ በሆኑ ሰዎች ላይ የተፈጸመው የሰብአዊ መብቶች ጥሰት ስፋት፣ በጦርነቱ ምክንያት ከመኖሪያ ቤታቸው የተፈናቀሉ ሰዎች ሁኔታ፣ በብሔር ማንነታቸው ብቻ ለጥርጣሬና መድሎ ተጋላጭ የሆኑ ሰዎች ሁኔታ አስቸኳይ ሰብአዊ ድጋፍ የሚሹ ወገኖች ላይ ከፍተኛ ስጋት አሳድሮብኛል ሲል
ኢሰመጉ በመግለጫው አስተውቋል። በወቅቱ ተከስቶ በነበረው ችግር ምክንያት ለ6 ወራት ያህል የሚቆይ ያስቸኳይ ጊዜ አዋጅ በመታወጁ በሰባዊ መብቶች ላይ ገደቦች ተጥሏል። ከነዚህ መካከል የሰዓት እላፊ ገደቦችን ጥሳቸዋል በሚል በጸጥታ ኃይሎች የኃይል እርምጃ የተወሰደባቸው ሰዎች መኖራቸውን ኢሰመጉ መረጃዎች ደርሰውኛል ሲል ጠቅሷል። ላብነት ያህል ጋዜጠኛ ዳይት ከበደና በረከት በርሄ ጥር 11 ቀን 2013 በጸጥታ ኃይሎች መገደላቸውን ለማወቅ ችያለሁ ሲል ኢሰመጉ ተናግሯል። ለዚህም ከፍተኛ ጥርጣሬ አሳድሮብኛል ብሏል። ኢሰመጉ በጦርነቱ ወቅትና ከዚያ ሞዲ ባሉት ጊዜያት አስገድዶ መድፈርን ከፍርድ ውጪ የሆኑ ግድያን ህገወጥ ስራትንና ገታን ጨምሮ አይነተ ብዙ የሰባዊ መብቶች ጥሰት በልዩ ልዩ አካላት እየተፈጸሙ ስለመሆኑ የሚጠቁሙ አቤቱታዎችን ተቀብያለሁ ብሏል። በርካታ መረጃዎችንም አሰባስቤያለሁ። በእነዚህም የመብት ጥሰቶች ሴቶች፣ ህፃናት፣ አካል ጉዳተኞችና አረጋውያን ቀዳሚ ሰለባዎች ስለመሆናቸውም ለማወቅ ችያለሁ ብሏል። በሌሎች የሀገሪቱ አካባቢዎችም በልዩ ልዩ ምክንያቶች የሚንቀሳቀሱ የትግራይ ተወላጆች እስር፣ እንግልትና መድሎ እየደረሰባቸው ስለመሆኑ ኢሰመጉ በርካታ አቤቱታዎች ደርሰውኛል ሲል በመግለጫው ላይ ጠቅሷል። በደቡብ ክልል ሃላባ ዞን ቁሊቶ ወረዳ ባለፈው የጥምቀት በዓልን ምክንያት በማድረግ ረብሻና ግርግር ተፈጥሮ በርካታ ሙስሊም ወጣቶች መጎዳታቸውን መዘገባችን ይታወሳል። የክልሉን አስተዳደር ከንቲባ በማግኘትም በወቅቱም እንደተፈጠረ ጠይቀን ነገሮች ማህበረሰቡን በማወያየት እንደረገቡ የነገሩን ሲሆን መንግስትም ይህን ሁከትና ግርግር የፈጸሙና ያስተባበሩ ያላቸውን ሰዎች በቁጥጥር ስር እንደዋለና መሰል ረብሻዎች እንዳይፈጠሩ ጥረት እንደሚያደርጉም ነግረውናል። ከንቲባው ይህን ይበሉ እንጂ አሁንም በርካታ ሙስሊም ወጣቶች በመመረጥ እየታሰሩና የማሰሪያም ትዕዛዝ እየወጣባቸው መሆኑን በስፍራው የሚገኙ ምንጮቻችን ነግረውናል። ትናንትን ጨምሮ ዛሬም ጭምር ወጣት ሙስሊሞች እየተመረጡ ወደ እስር እንደተጓዙና ለዚህም ሰበብ የተደረገው አማራጭ መንገድ እያለ ለምን በዚህ መስጂድ በር ታቦት ያልፋል የሚል ሀሳብ በማንሳታቸው እንደሆነም ነግረውናል። ከዚህ ጋር በተያያዘም የመንግስት አካላት የመስጂዱን አመራሮች በመጥራት አወያይተዋል። በዚህም መሰረት ከዚህ በኋላ መስጂዱ መንግስት ያስተዳድረው የሚል ሀሳብም ከመንግስት አካላት እንደተነሳ ምንጮቻችን ጨምረው ነግረውናል። ይህን ተከትሎ ጉዳዩን ለማጣራት ወደ ከተማው ከንቲባና የመስጂድ አመራሮች በተደጋጋሚ የደወልን ቢሆንም ያደረግነው ሙከራ ሳይሳካ ቀርቷል። የብሪታንያ የውጭ ጉዳይ ሚኒስቴር ዛሬ አዲስ አበባ ገቡ። የብሪታንያ ውጭ ጉዳይ ሚኒስቴር ዶሚኒክ ራብ የሱዳን ጉብኝታቸውን አጠናቀው ኢትዮጵያ ገብተዋል። ዶሚኒክ ራብ በካርቱም ቆይታቸው በኢትዮጵያና ሱዳን ድንበርና በህዳሴ ግድብ ዙሪያ ከሉዓላዊ የሽግግር ምክር ቤት አባላትና ከጠቅላይ ሚኒስቴር አብደላ ሐምዶክና ከካቢኔ አባላቶቻቸው ጋር ውይይት ማድረጋቸው የሱዳን መገናኛ ብዙሃን ዘግቧል። በኢትዮጵያ ቆይታቸውም ዛሬ አመሻሽ ላይ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር ይወያያሉ ተብሎ ይጠበቃል። አድማጮች፣ ለዛሬ የያዝንላችሁ አንኳር መረጃዎች ያዳመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ ዜናዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን ሰብስክራይብ እንዲሁም ሼር እና ላይክ ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ